የፈውስ የትንቢትና የነጻ መውጣት ዘመቻ የካቲት 28 እሁድ ከማለዳው እስከ 7 ሰዓት ተኩል እንዲሁም የካቲት 30 ማክሰኞ ሙሉ ቀን ይህ የፈውስ ቤት ነው። ዛቤር አምላክ በዚህ ብዙዎችን ከተሰሩበት ካጋነት ስራት ነጻ ሲያወጣ ይገናል። ለተጨነቁት መፍትሄ ሆኗል። ብዙዎችን አጽናንቷል። የፊታችን እሁድና ማክሰኞ ዛቤር አምላክ ህዝቡን ሊፈታ ሊያድን ለጽናና በዚህ ቀጥሯል። በነዚህ ሁለት ያገልግሎት ቀናቶች ውስጥ እጅግ የምንወደው ዛቤር አምላክ ለምድራችንና ለዓለማችን ቀብቶ ያስነሳው እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን ያገለግላል። እግዚአብሔር የተጸየፈው ነገር በህይወቴ ላይ ለኔ ጠላት ነው የሚል ሰው ካለ ራይት ነው ነገ አይደለም አሁን ኢየሱስ ክርስቶስ እያንዳንዳችሁ ነጻ ያወጣል። ድግምት ጭንቅላት ላይ የተቀመጠ በልብስ የተሰራ በጸጉር ላይ የተቀመጠ በጥፍር ቀለም ላይ ያለ በገንዘብ ላይ የተደገመ በስም ላይ የተደገመ ነውና ያረካት አውረት እየታኛው አምስተናት ምን ጨመርክባት ታዲያ ለዋለ አላካት አትለካትም አሳደግኳት አሳደግካት አዎ ያንተ ሚስት ናት አዎ ሶስት ማጥቼ ተደብቄ ገባው ተደብቄ ገባ አዎ ዛሬ ግን ታያስ ታያስ ቆይና ምን ልታረገው ነው አንተ ገላለሁ ትገላለህ ገላለሁ ትገላለህ ገላለሁ ልገላት ልትገላት ልገላት ሌላስ ቤተሰቦቿን ገድያለሁ ቤተሰቦቿን ገላት እስኪ ማን ማን ነው የገደልከው ንገረኝ አባቷን እናቷን ሁለት ወሽ የእግዚአብሔር መንፈስ አንድ ሌላ ሴት ያሳየኛል እናቷ የሞያ ስራ ትሰራለች ቤት ውስጥ ሚሰፋ ነገር ስታረጋ ያለው እጅ ስራ ተባለች ማዘሬ ያንቺ እናት አዎ አንቺ እቴ ቡዚዬ ቡዚዬ አለች አንድ ጎረቤት ያለች እዛ አንቺ ያለሽበት ጎረቤት ውስጥ ቡዚዬ ነው ያለው እጅ ሴት ምታመን ሰው አይደለችም ወላት ለው ዊችክራፍት ያለው ድግምት ያለው ምክንያቱም ልጆችሽን ማብላት እንኳን ያቃተሽ ጊዜ ነበር ወላት ለው ባዶ ወላት ለው ትዳሩን በትነሽ ሻንጣ ይዘሽ ልትወጪ ስትያያለው ወላት ለው ቡዚዬ የሰራቸው ድግምት አሁን ከላይሽ ላይ ፈርሳል አሜን አባቴ ያዛል ጂሰስ አንተ ስራ እንዳትሰራ እግርን ሽባ አርጎ ቤት ሊያስቀምጥ የሚፈልግ ሰው አለ ጀርባ ላይ ወን የለው ዶንዶስ ይሄ መንፈስ ከላይ ላይ ሲመጣ ስራው ሲፈርስ አንተ ከዚህ በኋላ በሽታ የሚባል ነገር ከላይ ላይ ይነሳል ሰርቼ እሺ ከዛስ ምን ሆነ እና ኢንፌክሽን እና ጉበትሽ ተነክቷል ብሎ ኢንፌክሽን ሆኗል ጉበትሽ ተነክቷል አለሽ እና ቁስለቱ ሆኗል ስኳር አለብሽ አለ እንዴ ከሆን ቋራተኛ ወሬ ነው ጅማሬው ግን ሰኔ ላይ ነው የጀመረው በናዝሬቱ ጌታ በኢየሱስ ክርስቶስም ኤቭሪ ኢንፌክሽን ላይዋ ላይ አለ ኢንፌክሽን አሁን እንዲደርቃ አዝዣለሁ አሜን ዳያቤቲክስ ጉበት እና ለመሄድ ይከለክልሻል መራመድ ታምኛለሽ ግባል በላ ምግባት በይ እንደል ነበር በኢየሱስ ስም ጥንካሬን እናገራለሁ አሜን ተነሽ ቁሚ ተራመጂ ተፈተሻል ለኢየሱስ ክርስቶስ ክብር ስጡ እልልታ ያለው ሰው ማን ነው ኢየሱስ ይፈታል ያድናል ይፈውሳል አረጋታ ለኢየሱስ ያው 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 እግሪሽን እንዴት ሆነ እግሪሽ አጥቶብኝ እ ዝግየን ዘጋ ማብቷል እና መሄድ አይችልም
መቆማችን ስንት ጊዜ ነው እንደዚህ ቆይሽ? 6 ወር ነው መስከረም ጀመርኩ። 6 ወር ነው የጉልበትሽ እንደዚህ ያበጠው? ከመሞ የተነሳ ነው? ከመሞ የተነሳ ነው። ዶክተር ምን አለሽ? ዶክተር ኦፕሬሽን ሆናለሽ ነው? ኦፕሬሽን ሆኛለሽ አለሽ? የታምራት አምላክ እዚህ አለ። አሜን። ኢየሱስ አመሰግናለሁ። አሜን። ስለፈወስካ አሜን። ሃሌሉያ። ተነሽ ቆሚ። ታምራት አሁን ነው። ተራመጂ። ለስድስት ወር መሄድ አትችልም። ኢየሱስ ክርስቶስ አሁን ፈወሳል። ጌታችን ምን አለች? 10 አመት ሙሉ ያመኝ ነበር፣ መድኃኒትም መጣቀም ነበር። አሁን ግን ከተጸለየልኝ በኋላ ሰላም ሆንኩኝ ብላ። ሃሌሉያ። ለአስር አመት ያህል አስሚያምሽ ነበር። አሁን እዚ ቮሚት አርገሽ ከወጣሽ በኋላ ወዲያው ምንም የለም ተነቀለ። ከ12 አመት በላይ ያፍነኝ ነበር፣ ልብን ያስለኝ ነበር፣ መድኃኒትም አልፈልፈው ወስደ ነበር። ላስም አስም ያለባችሁ ውጡ ሲባል ሲወጣ ቮሚት በቮሚት ወጣ። ሃይ። ለረጅም አመት የደም ግፊት በሽተኛ ነበርኩኝ፣ ኮሌስትሮልም አለኝ። ከዛሬ 3 አመት በፊት የዲስክ መንሸራተት ተብሎ በህክምና ብዙ ጊዜ እንትን አድርጌያለሁ። ይሄንን መድኃኒት የምጠቀመው የነበረው ከ1979 ዓመተ ምህረት ጀምሮ ማለት ነው። እና ሳምንት በአጋጣሚ እዛች ጋር ይዤው መጣሁኝና እዛ ጋር ቁጭ አድርጌ በቃ ከዚህ በኋላ አልውጥህም፣ ዛሬ ቀኔ ነው ብዬ ነበር የሄድኩት። ሳምንት ቤት ቢፒ ቼካፕ አለኝ፣ የቤት ራሴን የምለካበት ደም ግፊቱን እንትን ሳደርግ 120/80 ነው። እኔ በቴሌቪዥን ነቢይ ደረሰን ሁሌ እከታተል ነበረ። ያው መተዋወቀው በቴሌቪዥን ነው። ነገር ግን ተደጋጋሚ የ400 ብር ጥያቄ እያለ በመሰውያዬ ላይ ተንበርክኬ ጸልይላችኋለሁ፣ እናንተ 400 ብር ስጡና እግዚአብሔር ይባርካችኋል እያለ ይናገር ነበረ። እኔ ደግሞ ቴሌቪዥኑን ጥያቄው ሲመጣ ሁሉ አጠፋና ወደ ሌላ በኩል አድርጋለሁ፣ ሌላ ቻናሎችን ቃል ምናምን አዳምጥ ነበር። አንድ ቀን ግን የሚጨቀጭቀኝ እግዚአብሔር ይሆናል አልኩና ዝም ብዬ ከጉድለቴ ነው አንስቼ 400 ብር ባንክ አስገባሁኝ። ከዚያ በዛችው ሳምንት ውስጥ 400 ብር የሰጠሁትን ጥያቄ እግዚአብሔር በ5000 ብር መለሰልኝ። ሃሌሉያ። የፊታችን እሁድና ማክሰኞ እግዚአብሔር አምላክ ሕዝቡን ሊፈታ ሊያድን ሊያጽናና በዚህ ቀጥሯል። በእነዚህ 2 ያገልግሎት ቀናቶች ውስጥ እጅግ የምንወደው እግዚአብሔር አምላክ ለምድራችንና ለዓለማችን ቀብቶ ያስነሳው የእግዚአብሔር ሰው ነቢይ ደረሰ ላቀው እናንተን ያገለግላል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።